Compass, guiding safe migration. ከሀገር ሽማግሌ ከሃይማኖት አባት የተካተተ ኮሚኒቲ ተመርጦ ያው ለነሱ ስልጣናይ መስጠት ስራ ተሰርቷል አምስቀን ከዛ በኋላ በአጠቃላይ ያው እንግዲህ ታርጌት ግሩፖችን ለይተናል አንደኛ ከስደት ተመላሽ ሆኑትን ወደ ስደት ደግሞ ድሚያቸው የቀረበውን ስደት ለመሄድ የተዘጋጁትን ቀጥሎም አካል ጉዳተኞችንም መነሻ በማድረግ ለይታ የማድረግ ስራ ተሰርቷል ያንዳንዳቸው ሁለት ሁለት በሬን እየሰጠው ይሄ በሬ ደግሞ በአጭር ጊዜ በሶስት ወር ውስጥ አደልበው ሸጠው ትርፍ አግኝተው ሌላ ጨምረው እንደገና እንዲያደልቡ ድል ይሰጣል ይሄ ግን የበለጠው በአራት ወር ውስጥ በሶስት ወር አንድ ጊዜ ሸጣሉ እንደገና ይቀይራሉ ሌላ በሶስት ወር በአመት አራት ጊዜ ገቢ የሚያገኙበትና በተለይም ገበያው ምቹ የሆነበት ወቅት ስለሆነ ይሄ በጣም ተመራጭ ነው ለስራ ወጣቱ ማለት ነው አንደኛ አሰለችም ያስቀራቸው ነገሮች አሉ። በጋራ በመወያየት ያስቀራናቸው ነገሮች አንደኛ በስራ እድል ፈጠራ ውይይት እናደርጋለን። ወጣቶች ሌላ ጋር እንዳይሄዱብን ምን ማድረግ አለብን የሚል በስራ እድል ፈጠራ እያደራጀን መንግስት ብድር እያመቻቸ ቦታ እየሰጣን በመስኖ እየተጠቀሙ ያሉ አደራጅተን አግብተናቸው በመስኖ በተለያዩ ነገሮች አደራጅተን አስገብተናቸው ስራ እየሰሩ ያሉበት ሁኔታ በጣም ለውጥ አመጡበት ሁኔታ አለ። ያው እንግዲህ ማህበረሰቡ ይይቷል በመንግስት ደረጃም አንደኛ ግንዛቤ ተፈጥሮላቸዋል የስደት አስከፊነት ከወረዳ ጀምሮ ያለው ባለሙያ ይመጣል ግንዛቤ ይፈጥራል እዚህ ግንዛቤ ከፈጠረ በኋላ ደግሞ በስደት አስከፊነት ላይ ማህበረሰቡ እንዲዋዩ በየጊዜው በየወሩ ውይይት እንዲያደርጉም ጭምር አመቻቾች ተሰጥቷቸው እዚህ ቀበሌ ላይ ውይይት እንዲያደርጉ እየተደረገ የነበረበት ሁኔታ አለ አሁን ግን አብዛኛው የስደትን አስከፊነት በመረዳት እዚህ ሰርተን እንቀየራለን።